ሰላም እንዴት ናችሁ? የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በዚህ ቪዲዮ የሜካኒካል ምህንድስና ተማሪዎች ማውጫ ፈተና ቀጣይ ፓርቱን ይዤላችሁ መጥቻለሁኝ። ቪዲዮን እስከ መጨረሻ እንድትከታተሉ ያልገባችሁ ነገር ካለ ሌላውም አይነት ጥያቄ ካለ በኮሜንት ቦክስ ላይ እንድትጽፉና ቀጣይም እንዲሰራላችሁ የምትፈልጉት ጥያቄ ካለ ደግሞ በኮሜንት ላይ እንድታስቀምጡ እላለሁኝ። ይህ ክፍል 6 ነው። አሁን ወደ ቀጣይ ጥያቄ አልፋለሁኝ። which one of the following quantity is used to define the slope of stress strain diagram? A strain, B modulus of elasticity, C shear modulus, D bulk modulus። ቀጣይ ያው ተመሳሳይ ጥያቄ ነው ይሄ። which one of the following quantity is used to define the slope of stress strain diagram? A strain, B elastic modulus, C shear modulus, D bulk modulus። እዚህ ላይ አሁን የስትሬስ ስትሬን ዲያግራም ኮንሲደር እንድናደረግና የስትሬስ ስትሬን ዲያግራም ሊኒየር ፓርቱን የሚያሳይ ምንድን ነው የምል ነው። ሊኒየር ፓርቱ በምንድን ነው የሚገለጸው የምል ነው። ሊኒየር ፓርቱ ኢንሴንስ ስሎፕ ኦፍ ስትሬስ ስትሬን ዲያግራም በሊኒየር ፓርት ነው ያለው። ይሄ ፓርት ምን በመባል ይታወቃል? በምን ይገለጻል የምል ነው። ቀጥታ አሁን ወደ ዲስክሪፕሽን ገባለኝ። ስትሬስ ስትሬን ዲያግራም የምንለው ይሄ ነው። ይሄ ፓርት ስትሬስ ነው፣ ይሄ ፓርት ደግሞ ስትሬን ነው። በስትሬስ ስትሬን ዲያግራም እንደዚህ እናሳያለን። እያንዳንዷን ፖይንት ሜይ ቢ ከዚህ በፊት ወደ 3-4 ቪዲዮዎቹን በዚህ በስትሬስ ስትሬን ዲያግራም ላይ ሰርቻለሁ። ይሄን በተመሳሳይ ነው። ይሄን ቪዲዮ በትክክል ከተከታተላችሁ ማንኛውም አይነት ጥያቄ ከስትሬስ ስትሬን ጋር የተያዘ ጥያቄ ስፔሻሊ ስትሬስ ስትሬን ዲያግራሙን በትክክል መመለስ ትችላላችሁ። እያንዳንዷን ፖይንት ባይ ፖይንት ዲስከስ አደርጋለሁ። ይሄ ኦሪጂን ነው። ይሄ ኦሪጂን ነው። ከኦሪጂን እስከ እዚህ ድረስ ያለው ኢላስቲክ እዚህ ጋር ፕሮፖርሽናሊቲ ሊሚት አለ። እዚህ ከመሃል ላይ ፕሮፖርሽናሊቲ ሊሚት አለ። እዚህ አካባቢ ኢላስቲክ ሊሚት ፖይንት አለ። ይሄ ይልድ ፖይንት ኦር ይልድ ስትሬንግዝ ነው። አፐር ይልድ ስትሬንግዝ በመባል ይታወቃል። ይሄ እዚህ ጋር ደግሞ ሎወር ይልድ ፖይንት አለ። ዜን እዚህ ፖይንት ላይ አት ዘ ፒክ አልቲሜት ስትሬንግዝ ኦፍ ደ ማቴሪያል እዚህ ጋር አለ። ዜን ከዚህ በኋላ አሁንም ኤክስተርናል ፎርስ አፕላይ ማድረጋችን የምንቀጥል ከሆነ ማቴሪያሉ ፍራክቸር ይሆናል። ፍራክቸር ፖይንት ኦር ፌለር ፖይንት ብለን የምንጠራው ነው ይሄ። ስለዚህ እያንዳንዱ የየራሱ ሪጅን አለው። ከዚህ ፖይንት እስከ ይልድ ስትሬንግዝ ፖይንት ድረስ ያለው ኤላስቲክ ዞን በመባል ይታወቃል። ይሄ ፓርት ኤላስቲክ ዞን ነው። ዜን ከይልድ ስትሬንግዝ ፖይንት አፕቱ አልቲሜት ስትሬንግዝ ፖይንት ድረስ ደግሞ ያለው ይሄ ከዚህ እስከዚህ ያለው ፕላስቲክ ዲፎርሜሽን ዞን ብለን እንጠራለን። ይሄ ኦር ፕላስቲክ ዞን ብለን እንጠራለን። ከሱ ቀጥሎ ከአልቲሜት ስትሬንግዝ ፖይንት ቱ ፍራክቸር ፖይንት ከዚህ በኋላ ያለው ደግሞ ማቴሪያሉ ላይ ኤክስተርናል ፎርስ አፕላይ ማድረግ የምንቀጥል ከሆነ ምን ይሆናል? ማቴሪያሉ ፌል ይሆናል ማለት ነው። ፍራክቸር ማቴሪያል ላይ ሀፕን ያደርጋል። ፍራክቸር ኢንሴንስ እስከዚህ ድረስ ማቴሪያሉ ወደ ነበረበት ላይ መለስ ይችላል፣ ግን ሙሉ በሙሉ ማቴሪያል ፕሮፐርቲውን ሉዝ አያደርግም። በት ከዚህ በኋላ አፕላይ የምናደርግ ከሆነ ማቴሪያሉ የራሱን ፕሮፐርቲ ሉዝ እያደረገ ይሄዳል ማለት ነው። ወደ ፍራክቸር እየተሰበረ እየተበጣጠሰ ይሄዳል ማለት ነው። ይሄ እያንዳንዱ ዞን በዚህ ልክ ማየት እንችላለን። አሁን ወደ ጥያቄው ስንመለስ የተጠየቅነው ስሎፕ ኦፍ ስትሬስ ስትሬን ከርቭ ኦር ስሎፕ አት ስትሬስ ስትሬን ዲያግራም ላይ ነው የተጠየቅነው። ስሎፕ ሚንስ ይሄ ፓርት ማለት ነው ሊኒየር ፓርት ከዚህ እስከዚህ እስከ ይልድ ስትሬንግዝ ኦር ኢላስቲክ ሊሚት ፖይንት ድረስ ማቴሪያሉ ላይ ኤክስተርናል ፎርስ አፕላይ ብናደረግ እና ያደረግነውን ፎርስ ምንለቅ ከሆነ ማቴሪያሉ ወደ ነበረበት ይመለሳል ማለት ነው። ፎር ኤግዛምፕል ይሄን ላስቲክ የብር ላስቲክ እንደዚህ ኮንሲደር ማድረግ እንችላለን። በሁለት ጣቶቻችን ላይ ኤክስተርናል ፎርስ ላስቲኩ ላይ አፕላይ ስናደርግ ላስቲኩ በዚህ ልክ ይለጠጣል። ዜን ይሄን ደግሞ ጣቶቻችን ምንለቅ ከሆነ ላስቲኩ ወደዚች ወደ ነበረበት ቦታ ይመለሳል ማለት ነው። ስለዚህ ይሄ ኢላስቲክ ዞን ብለን ኦር ኢላስቲክ ሊሚት ፖይንት ድረስ ያለው ነው። አሁን ስሎፕ ያለው በቀጥታ ስትሬስ እየጨመረ በሄደ ቁጥር ስትሬን የሚጨምረው በኢላስቲክ ዞን ላይ ነው። በዚች ዞን ብቻ ነው ያለው ኦር አፕቱ ኢላስቲክ ሊሚት ብቻ ባለው ፖይንት ነው። ስለዚህ ይሄን እንዴት ነው በምንድን ነው ኤክስፕሬስ የምናደርገው? ዲስ ኢዝ ካልኩሌተር ኦር ይሄን ካልኩሌት የምናደርገው በያንግስ ሞዱላስ ኦር ሞዱላስ ኦፍ ኢላስቲሲቲ
ፕሮፐርቲ ኢላስቲሲቲ ፕሮፐርቲ ብለን እንጠራለን። ይሄን ኢላስቲሲቲ ፕሮፐርቲ ብለን እንጠራለን። this elasticity is the property of a material in which the material can regain its original shape after removing the force that we have applied on that። በማቴሪያሉ ላይ ኤክስተርናል ፎርስ አፕላይ እናደርጋለን። አፕላይ ካደረግን በኋላ ያደረግነውን ፎርስ ሪሙቭ ስናደርግ ማቴሪያሉ ወደ ነበረበት የሚመለስ ከሆነ ዳት ፕሮፐርቲስ ኢላስቲሲቲ ብለን እንጠራለን። ስለዚህ ይሄ ከሆነ ኢላስቲሲቲ በምን እንዴት ነው ካልኩሌት የምናደርገው? ራይዝ ኦቨር ራን ዳት ሚንስ ይሄን ለዚህ አካፍለን ነው የምናገኘው ማለት ነው። ዲስ ፓርት ይሄ ስሎፕ ኦር ሃይፖቴነስ ብለን የምንጠራው ነው። ዲስ ሃይፖቴነስ ኢዝ ካልኩሌትድ አስ the ratio of this opposite to adjacent። ስለዚህ በዚህ ይሄ that is equal to slope። so youngest modulus የምንለው ደግሞ ምንድነው? it is equivalent with that of elastic modulus or modulus of elasticity ማለት ነው። so here ይሄን እንዳለ ይዘን አሁን ወደ ዲስከሽናችን ስንመለስ የተሰጠን ፖይንቶች አሉ። ኤ ላይ ስትሬን የሚል አለ። so ስትሬን ማለት ምን ማለት ነው? it is a measure of deformation representing the displacement between particles in a material body and it is defined as the ratio of change in dimension to the original dimension። ይሄ ማለት for example ኦሪጂናል ምኖረን ይሄን ያክል ከሆነ ይሄ ኦሪጂናል ማቴሪያል ከሆነ በኦሪጂናል ማቴሪያል ላይ ኤክስተርናል ፎርስ በዚህ በኩልና በዚህ በኩል አፕላይ ስናደርግ በሁለቱ ሳይድ this is F and this is also another F። ይሄን በዚህም ሴንሲቭ በዚህም ሜንሲቭ ከሆነ ይሄ ኤክስ ብለን ብንሰይመው ይሄን from this point to this point ኤክስ ብንል then after applying external force ወደዚህ ኤክስቴንድ ይሆናል። ይሄ ፓርት ወደዚህ ኤክስቴንድ ይሆናል፣ ወደዚህም ኤክስቴንድ ይሆናል። ስለዚህ ይሄ ፓርት ደግሞ ቀጥሎ ያለው ዳይሜንሽን እስከዚህ ኤክስቴንድ ይሆናል ማለት ነው። ሶ ይሄ ከዚህ እስከዚህ የራሱ ኢንክሪመንት አለ፣ ከዚህ ወደዚህም የራሱ ኢንክሪመንት አለ። the ratio of this the extension እቺ ተጨማሪው ፓርት ይሄን ይሄን ጨምረን ይሄን ሲካፈል ለዚህ ብለን የምናገኘው ስትሬን ነው። then ቀጥሎ shear modulus የሚል ነው። usually it is what we call the modulus of rigidity is a measure of material's ability to withstand shear stress without experiencing a change in its shape። so ይሄ shear modulus ምንለው ከshear modulus of rigidity or የአንድ ማቴሪያል በሺር ስትሬስ አማካኝነት ፌል እንዳይሆን ይሄን ዊዝስታንድ የሚያደርግ የማቴሪያል ፕሮፐርቲ ዳት ኢዝ ሺር ሞዱለስ ብለን እንጠራለን። ሌላ በልክ ሞዱለስ ኢዝ ሜጀር ኦፍ ማቴሪያልስ ሬዚስታንስ ቱ ዩኒፎርም ኮምፕሬሽን ኦልሶ። ይሄ ዲ ላይ ደግሞ በልክ ሞዱለስ እንላለን። ሶ ይሄ it is the measure of material's resistance to uniform compression and it is defined as the ratio of volumetric stress to that of change in volume or volumetric strain። ማቴሪያሉ ምን ያክል ዩኒፎርም ኮምፕሬሽን እንዴት ሬዚስት እንደሚያደርግ ይሄን ኤቢሊቲ ሜጀር የምናደርገው በበልክ ሞዱለስ ነው። usually it is calculated by using this the ratio of volumetric stress to volumetric strain። ሌላ ቢ ላይ ያለው elastic modulus or modulus of elasticity የምንለው ደግሞ it is the slope of the stress strain diagram in which the elastic region of the material is used to define its stiffness and it is represented usually by this elastic modulus and this is usually known as Young's modulus when referring to tensile stress and strain. so the correct answer for this question is this choice B is correct answer። ስለዚህ ትክክለኛ መልስ ለዚህ ጥያቄ B ይሆናል ማለት ነው። so በስትሬስ ስትሬን ዲያግራም ላይ ስሎፕ ፓርቱ ስሎፕ በኢላስቲክ ሞዱለስ ሪፕሬዘንት የምናደርገው so this is the correct answer። ሌሎቹ ይሄም ትክክለኛ መልስ አይደለም ማለት ነው። so here elastic modulus ምንለው it is also known as Young modulus or modulus of elasticity ብለን የምንጠራው ነው። so this is the correct answer። this is the video I have in here and thank you for watching this and I hope you got some important information from this video and if you like this video please give like for the video, write comment on the video as well as share the video for your friends and don't forget to become member of this YouTube channel by subscribing the channel and switching on this bell button to receive notification for new updated uploads. Thank you for watching this. Have a nice time.